ሰላም ውድ የሽርሽር-ኢትዮጵያ ቤተሰቦቻችን እንዴት ናችሁ? ዛሬ ሽርሽር ያልነው በመጠናቀቅ ላይ ወደሚገኘው የ4 ኪሎ እና 5 ኪሎ ኮሪደር ነው። እስከ ቪዲዮ መጨረሻ አብራችሁን እንድትቆዩ እንጋብዛለን። አብረን እንጓዝ። እንግዲህ ቀረጻችንን ያደረግነው ለ3 ተከታታይ ቀናት ነው። በዚህ በ3 ቀናት ቀረጻችን ወቅትም ቀረጻችንን እሁድ ሐምሌ 13 2017 ዓ.ም በጣም ከባድ ዝናብ ነበረ በመላው አዲስ አበባ። ያንን የነበረውን ድባብ ለማስቀረት ወደ 4 ኪሎ 5 ኪሎ መስመር ሽርሽር ብለን የመጀመሪያውን ምስል አስቀርተናል። ከዛም ደግሞ በማግስቱ ስራው በሂደት ላይ ስለነበረ የማጠናቀቁ ስራ እየተሰራ የሳይክል መንገዱ እየተሰራ ስለነበር እሱንም እንዲሁ በፎቶና በቪዲዮ አስቀርተን የዚሁ ቪዲዮ አካል አድርገናል። በመጨረሻም የዜብራው የሳይክሉ መንገድ ቀለም ተቀባብቶ ያማረበት ነው የደረስነው። ልዩነቱንም እንድትመለከቱት የዛሬውንም የማክሰኞውን ሐምሌ 15 ድባቡን ጨምረን ነው እንግዲህ በዚህ ቪዲዮ ያቀናበርነው። ሙሉን እንድትከታተሉ ነው በአክብሮት የምንጋብዘው ውድ ቤተሰቦቻችን።
ይህ እንግዲህ ለፓርኪንግ የተሰራው ቦታ አባደር ሱፐር ማርኬት በጣም ታዋቂ ነው። አባደር ሱፐር ማርኬት የነበረበት አጠገቡም ጁስ ቤት የጫማ መሸጫ ሱቆች የነበሩበት ስፍራ ነው። ከሱ ከፍ ሲልም ለጋዜጣ ማንበቢያ የተሰራ ቦታ ኮርዲያል የሚባል ካፌ ነበረበት። እዚህ ጋር ለፓርኪንግ የተሰራው ከታች ያሳየናችሁ ማለት ነው። ላዩ ወይም ጣራው ነው። በዚህ መልኩ ነው የተስተካከለው። ሮሚናም እንግዲህ በመታየት መልኩ የውጭ ስፍራ እንዲጥንቅቅ ብሎ ተሰርቷል። በቅርቡም ወደ ስራ እንደሚገባ ካገኘነው መረጃ ተረድተናል።
ይሄኛው ደግሞ ከሙዚየሙ ፊት ለፊት የተሰራው የማረፊያ ስፍራ ነው። የብሔራዊ ሙዚየምን ውስጣዊ እንግዲህ የግቢውን ገጽታ ባለፈው ቪዲዮም አሳይተናችኋል። በደምታዩት እንግዲህ ጥንቅቅ ብሎ ውብ የሆነ ገጽታን ተላብሷል። እንግዲህ ውድ የሽርሽር ኢትዮጵያ ቤተሰቦቻችን በተለያዩ ቪዲዮዎች ከ6 ኪሎ 4 ኪሎ እስከ ሽሮ ሜዳ በተለያየ ጊዜ የነበረውን ለውጥ ስናሳያችሁ አካባቢዎቹንም በተለያዩ ቪዲዮዎች ቦታዎቹንም ስያሜዎቹንም ለማንሳት ሞክረናል። በዚህኛው ቪዲዮም አለፍ አለፍ ይያልን እነዚህኑ ቦታዎች ለመጠቃቀስ ሞክረናል። ያልተጠቀሱ ስፍራዎች ካሉም እንግዲህ ቀደም ያሉ ቪዲዮዎችን መለስ ብላችሁ እንድታዩ ነው የምንጋብዛችሁ። የሰሞኑ ሽርሽራችን እንግዲህ ሲጠቃለልም ይሄንን ነው የሚመስለው። በዝናብና ዝናብ በሌለበት በኮሪደሩ የማሳመር ስራ ጊዜ ያነሳናቸው ምስሎች እነዚህን ነው የሚመስሉት።
አብራችሁን እስከ መጨረሻው ስለተጓዛችሁ ከልብ ነው የምናመሰግናችሁ። ቻናሉን ሰብስክራይብ ያላደረጋችሁ ሰብስክራይብ ያደረጋችሁ ቤተሰብ እንድትሆኑ በላይክ በሼር በኮሜንት ሐሳቦቻችሁን እንድትገልጹልን እንደተለመደው በትህትና ነው የምንጠይቃችሁ። ሰላም